በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛቲ ይእቲ ወኅታ በሰማይ ዘፍጥረት 28 ቁጥር 17 ይህች እግዚአብሔር ደጅ ናት። ዛሬ በዚህ ጫካ በበዛበት ልዩና ውብ እንዲሁም ድንቅ በሆነው አካባቢ የምንገኘው የወኅተ ሰማይ መጥምቀ መለኮት ቅዱስ ዮሐንስና ቅድስት አርሴማን ገዳም የበለጠ አገልግሎት እንዲሰጥ ለማድረግ በየጊዜው ከምናደርጋቸው ጥረቶች አንዱ በዛሬው ዕለት ልዩ የሆነ ቦታ በስፋቱ በአካባቢውና እንዲሁም ደግሞ ማራኪ በሆኑ ተፈጥሯዊ ሀብቱ የተሻለ ቦታ አግኝተን እሱን ለመጎብኘት ዛሬ ከኦክላንድ፣ ከሎስ አንጀለስ እና ከልዩ ልዩ ቦታ የመጡ የገዳሙ ስራ አስፈጻሚ ኮሚቴ አባላት በተገኙበት ነው። የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ በሙሉ በያላችሁበት ሰላምና ጸጋ ፍቅርም ይብዛላችሁ። በዛሬው ዕለት ወደዚህ ቦታ የመጣ ነው አዲስ ያገኘነውን ቦታ እስካሁን ባለፈ ገስተን የምንገለገልበት ታላቅና ልዩ የሆነ ቦታ በብዙ ድካም ከተገኘ በኋላ የተሟላ አገልግሎት ለመስጠት የምንችልበትን ጥረት እያደረግን ባለንበት ሰዓት ከዚህ በፊት በገዛ ነው ቦታ ላይ ራያን ጎር ላይ በሚገኘው ቦታችን ላይ ቤቶችን ሰርተን ልዩ ልዩ ፕሮግራሞችን ዘርግተን በችግር ላይ ያሉትን ልጆቻችንን ከመጥፎ ነገር እንዲቆጠቡ ለማድረግ የምናደርገውን ጥረት በፍጥነት ለመስራት ያስችለን ዘንድ በዚያ ቦታ ላይ የምንሰራቸውን ስራዎች ከግምት ውስጥ ካስገባን በኋላ ፈቃድ አውጥተን ህንፃዎች ሰርተን ልጆቻችንን በእምነት በእውቀት በመንፈሳዊ ህይወት እንዲያድጉ ለማድረግ የሚፈጀውን ጊዜና ገንዘብ ከግምት ውስጥ በማስገባት የተሻለ አማራጮችን መጠቀም ግድ ስለሚል በተሻለ ሁኔታ ሁሉን ያሟላ ሙሉ አገልግሎት ሊሰጥበት የሚችል ቦታ ስላገኘን እሱን እየጎበኘን እንገኛለን። አሁንም እንገኘው መግቢያው በር ላይ ነው። በግራና በቀኝ ጫካ የበዛበት በአካባቢ ሰፈር የሌለበት ወደ ውስጡ ወደ ስንገባ አራት ቤቶች 15 ክፍልና 10 መታጠቢያ ያሉበት እንዲሁም ደግሞ የተሟላ ንብረትና እንስሳትም የሚገኙበት 3700 ኤከር የሚሆን በጣም ሰፊና አስደናቂ የሆነ በተፈጥሮ የተዋበ ቦታ ስለሆነ ይህንን ቦታ እንድትከታተሉ እና ሁላችሁ አሻራችሁን በዚህ ቦታ ላይ እንድታስቀምጡ እግዚአብሔር ፈቃዱ ከሆነ ይህ ቦታ ለኛ ተባርኮ እግዚአብሔር ፈቅዶ ከሰጠን በዚህ ቦታ ላይ የምንሰራቸው ስራዎች የተሟሉና እንዲሁም ደግሞ በየጊዜው በችግር ላይ ያሉ ወገኖቻችን እለቱን ሱባኤ ገብተው በጸበል ተጠምቀው ፈውስ የሚያገኙበት ልጆቻችንን አስተምረን ለቤተ ክርስቲያን ተረካቢ የምናደርግበት ታላቅ ስራ ከፊታችን ይጠብቀናልና ይህንን ለማድረግ ስለሆነ ዛሬ ወደዚህ የመጣ ነው። ይህንን መልእክት ሰምታችሁ ቦታውንም አይታችሁ ሁላችሁም የምትችሉትን እንድታደርጉ እንድትተባበሩ አደራላለሁኝ። ይህ ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ገዳም ስለሆነ በዚህ ቦታ ላይ ሁሉም ተጠቃሚ እንደሚሆን በማሰብ የሁሉም ሀብት በመሆኑ የሁሉንም ጥረት ይጠይቃልና ሁላችንም ተባብረን ከሰራን አይደለም ይህንን ቀላል ነገር ሌላም ታምር መስራት ስለምንችል የሁላችንን አንድነትና ህብረት የሚጠይቅ ስራ ከፊታችን ይጠብቀናል። ሁላችንም ተባብረን ይህንን ስራ እንድንሰራ በእግዚአብሔር ስም ጥሪዬን እያስተላለፍ እግዚአብሔር ከሁላችን ጋር ይሁን። በዚህ ቦታ ላይ የእግዚአብሔር ፈቃድ ሆኖ ለምስጋና እንድንሰባሰብ ይርዳል። አሜን። Thank you.
ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታይ የሆናችሁ በአገር ቤትና በዓለም ዙሪያ በያላችሁበት በድጋሜ ሰላም ይብዛላችሁ። በያላችሁበት እግዚአብሔር ከክፉ ነገር ሁሉ ይጠብቃችሁ። ዛሬ የምንገኘው ኦተ ሰማይ መጥምቀ መለኮት ቅዱስ ዮሐንስና ቅድስት አርሴማ ገዳም ለሁለተኛ ባለ ንብረት ባለቤት ለመሆን ከዚህ በፊት ገስተና ሆነ አገልግሎት እየሰጠንበት ያለነው ቦታ 4250 ኖርዝ ሪያን ሮድ ላይ የሚገኘው ክረስተን ከተማ ወደ 70 እና 80 ኤከር ይሆናል። ከ70 እስከ 80 እስከ 75 እስከ 80 ኤከር የሆነ አንድ ታላቅ ቤት አራት ክፍሎችና ሁለት መታጠቢያ ያለው መጠነኛ ያምልኮ ጸሎት ቤት ወይም ደግሞ አገልግሎት የሚሰጥበት ቦታ ያለው ሆኖ ሳለ እንግዶቻችን ሲመጡ የምናሳርፍበት፣ ልጆቻችንን በተለያዩ ፕሮግራሞች እንዲሳተፉ የምናደርግባቸው መገልገያ ቦታዎች ወይም ደግሞ ቤቶች ስላሉ እነዚያን ቤቶች እዚያ ቦታ ላይ ለመስራት የሚፈጀውን ጊዜና ገንዘብ ከግምት ውስጥ በማስገባት ሌላ ተጨማሪ አማራጮችን ኮሚቴው ሲፈልግ ቆይቶ ነበር። ስለዚህ የገዳሙ ዋና አስተባባሪ ኮሚቴ ባደረገው ጥረትና ጥናት ዛሬ ለወደፊት እንገዛዋለን ብለን ያሰብነውን ታላቅና ሰፊ ቦታ እየጎበኘን እንገኛለን። ይህ ቦታ ሰፊ የሆነ ላይን የሚያታክት 3700 ኤከር ስፋት ያለው የአንድ ከተማ ግማሽ ወይም ደግሞ አንድ ሀገር ራስን የቻለ ስለሚሆን ጠቅላላ ዙሪያውን ለማዳረስ ለመጎብኘት በአንድ ቀን መጨረስ ስለማንችል አሁን በተወሰነ ደረጃ ውስጥ ለውስጥ ያሉትን አራት ቤቶች እንዲሁም ደግሞ የተለያዩ ንብረቶች አይተን መጨረሻ ላይ አሁን የምንገኘው ተጀምሮ ያላለቀ ትልቅ ህንፃ አለበት ቦታ ላይ እንገኛለን። ይህ ተጀምሮ ያላለቀ ታላቅ ህንፃ ወደ 16000 ኤከር ላይ የተቀመጠ ሲሆን በጣም ሰፊና ውብ የሆነ
لوده فيتو لدي يوليز باقل قدوتين يول يخنسا خان لكا لغير عمون دقه بمنشم لوغن وچاتشن يسوائي بيتنا لدي وچاتشن يسمر كامفونور ياغل قل يميشن تالا كنسا تجمرو يالا لكا يالا بس بوتا لين يالا يهنن انسا زيابير فقادوانو يهنن قدام يهنن بوتا قستر لن يامادر كچال بزي بوتا لاي كلونا قريتا موالان يالا كسنونا يتو چالوت نبرتو چالوت كمتو چالو بزو كاكماتشن بلا يهونا لماتي لما يهنن مطبق نامن كباك منجي بزو سرايا مايتا يك بوتا بموانو يهنن بوتا يراساتشن لما درق بطام بطرات لاي نگنيالن يازنو بوتا كزي بفيت يازنو بوتا بزو سرايا ميتا يك بموانو منم قوا بوتاو ملكامن ناوب يهونم بزو سرايا ناگنزر سلم ميتا يك زيالاي لمالمات يعنم بوتا زيا بوتا لاي بيتوچن لمسرات አስፈላጊ ነገሮችን ለማሟላት ከመንደክም ያለቀለትን ቦታ ገዝተን ልጆቻችንን ማስተማር ለወገኖቻችንም እንዲሁ በየችግራቸው ለየችግራቸው መፍትሄ መስጠት አስፈላጊ በመሆኑ ይህንን ቦታ ዛሬ የጎበኘን እንገኛለን። ዳሙ አስተባባሪ ኮሚቴ በከፊል በዚህ ቦታ ላይ ይገኛሉ። ቦታውን ከመወደዳቸው የተነሳ ለመሄድ እንኳን ፍላጎት እንደሌላቸው እየገለጹ ነው። ስለዚህ እግዚአብሔር ፈቅዶ ይህ ቦታ በእጃችን ከገባ አጭር ጊዜ ሁሉንም የሚያሳት ፕሮግራም አድርገን ይህ ቦታ ላይ ያምቆ ጊዜ እንጀምራለን ብለን እናስባለን። ተወዳጆቻችንና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ሆናችሁ የማይሳነው አምላክ እግዚአብሔር በለለን ነገር ላይ ተነስተን ያንድ ታላቅ ቦታ ባለቤት ሆነናል። አሁን ደግሞ ምንም እንኳን ማችን ውስን ቢሆንቅሉ ይህንን ያህል ታላቅ ቦታ ለመግዛት ብናስብም የተሟላ ነገር እንደሌለን ሁላችሁም ታውቁት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ ምእመናንን ተስፋ በማድረግ ስለሆነ ሁላችንም ያለንበት ሁሉ ቦታ ባለቤት ቦታ ባለቤት ሆን ተውለድ ተጠቅሞ የማይጨርሰው ለሚቀጥሉት 3 እና 400 አመታት አገልግሎት ሰጥቶ የማያልቅ ቦታ ነውና ይህንን ቦታ ለራሳችን ለማድረግ በመናደርገው ጥረት የሁሉንም ትብብር እንጠይቃለን። ይህንን ቦታ ለራሳችን ለማድረግ የሚያስፈልጉ የገንዘብ ማሰባሰቢያ መንገዶች አንደኛ 1200 ሰዎች ወይም 1300 ሰዎች እናገኝ ከ1400 ሰዎች በብድር ወስጣታ 5000 እናገኝ ያሰብነውን ነገር በእጃችን ለማድረግ ከበቂ በላይ ገንዘብ እናገኛለን ብለን እናስባለን። ያም ባይሆን ቅሩ በያለበት 1600 ብር ለዚህ ገዳም ያበረክት 5000 ምእመናን ቢገኙ 8 ሚሊዮን የሚያወጣ ስለሆነ ቦታ ዋጋው በተባለ ታሰም በርካታ መኪናዎች አሉ፣ ከብቶች አሉ፣ ፈረሶች አሉ። በቂ የመኖሪያ ቤቶች ወደ 4 ክፍሎች 4 ቤቶች አሉ። በጠቅላላ 15 ክፍሎች አሉት። 10 መታጠቢያ ያለው ስለሆነ እነዚህን የራሳችን አድርገን ስራ በማገስቱ ለመጀመር ኮሚቴው በትጋት እየሰራ ይገኛል። ገዳማችን የሥራ አስፈጻሚ ኮሚቴ ስለዚህ ሁላችንም ተባብረን የምንችለው ልጅን 1600 ያንዳንዳችን አበርክተን የታሪክ ባለቤት መሆን ካልቻለ ደግሞ በብድር ገዳሙ ባጭር ጊዜ ባንዳመት ውስጥ ሊመልሰው የሚችል 5000 በማበደር 1400 ሰዎችን ብናገኝ ይህንን ቦታ ባጭር ጊዜ ለራሳችን አድርገን አምልኮና አገልግሎት የምንጀምርበት ትውልድን የምናደንበት ታሪክን የምናስቀጥልበት በተለይም በዚህ በውጭ ዓለም ተወልደው በማደግ ላይ ያሉ ልጆቻችን ከቤተ ክርስቲያን የራቁበት ከሃይማኖትና ከባህል የተለዩበት አካባቢ ስለሆነ በእምነት በሃይማኖት በባህል
በቋንቋ እንዲያድጉ ለማድረግ ኢትዮጵያ ነገ የበለጠ የሚያስጠሩ ለኢትዮጵያ ኩራት የሚሆኑ ልጆችን ለመፍጠር ተክተን መስራትና በቤተ ክርስቲያናችን በሚሰጠው አገልግሎት እንዲሳተፉ ማድረግ የግድ ይለናል። የዚህ ታላቅ ገዳም ዋና ዓላማ ልጆቻችንን ለቤተ ክርስቲያንና ለአገር ተረካቢ ማድረግ፣ በችግር ላይ ያሉ ወገኖቻችንን መርዳት፣ እንዲሁም ደግሞ ገዳሙ ራሱን ችሎ ለሌሎችም አብያተ ክርስቲያናት የገቢ ምንጭ የሚሆኑ ነገሮችን ማምረት ስለሆነ በተቻለ መጠን ሁላችንም እንድንተባበር በድጋሚ ጥሪን አስተላልፋለሁ። የዚህ ቦታ ስፋት በሀገራችን ካሉ ገዳማት ጋራ ሲወዳደር በምንም ሊወዳደር የማይችል፣ በሀገራችን ደብረ ሊባኖስን፣ ዋልድባን፣ ተከዜን፣ ሌሎችንም ገዳማት ስናይ ቦታቸው ስፋታቸው ይህን ያህል ተብሎ አሁን ካለበት ሲወዳደር በጣም በሚገርም ሁኔታ የዚህ ግማሽ ያህል ይህ ቦታ ግን በጣም ሰፊና በተራራ ያወረተዋ በዛፍ እንዲሁም ደግሞ በተፈጥሮ ስጦታ ልዩ የሆነ ቦታ ስለሆነ በሀገራችን ካሉት ገዳማት ጋር እኩል እንዲራመድ ለማድረግ ነገ ለቤተ ክርስቲያናችንም ለሀገራችንም የሚጠቅሙ ስራዎችን ለመስራት በዚህ ቦታ ላይ ብዙ ያልተናቸው ክፍሎች ስላሉ የሁላችንም ትብብር የሚያስፈልግ ስለሆነ በያላችሁበት ሁላችሁ ተባብራችሁ ተባብረን ይህንን ታላቅ ቦታ ለሀገራችን ሀብት እንድናደርግ የቤተ ክርስቲያናችን ንብረት እንድናደርግ በእግዚአብሔር ስም ጥሬን በድጋሚ አስተላልፋለሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያንና ህዝቦቿ